ዛሬ አብሮን ነው። ለምን በዚያን ሰኞ ሌላ ነበረ፣ ወደ ጦርነት ሞላው ገባ ብለን ነበረ። እንትን ምን ግን ፈጣሪ በምላዱ ለመቋረጥ ችሎ ይሄ ባጭብጫቦ ነው ተቀብለ ነው ትናንት ደብረ ሲመቅ እና አሁንም ተሳምንት ባላለፈ በትክክል እየመረቅነ ልጆቻችን እናደርሰዋለን። ተሳምንት ይሄ አሁን ይሄ መሬት ታነርከን አይረባ ተደሽልጦ እያዩት ነው የሚወድቅ። ሙያው እኮ አሁን እኮ በልጡቦ ግብርና ነው አሁን ሊያመጣ ይቻል እንጂ ጎርፍ ነበር ገሽጦት የሚሄድ በበሬ ነበር። እኛ እንትን የምንለው አይችለው ፈሰሱ እየተራመደ ይዞት ይሄድ ነበር። ዛሬ ይሄ ሙያ እኮ ስንት ጥቅም ያለው እርዳታ ቢባል ያለ አገር ምን አለ ተብሎ በአካል አለ ንቅናቄ ስምሎ በእጇ ውስጦ ስንት እርዳታ ያከፍል አገር ወደ ኋላ መይል አንዱ አንዱ ልማት ቡድን ያው በየልማት ቡድኑ ተከፋፍሎ ተሰጥቶታል። ያው መጀመሪያ ላይ ያው መጀመሪያ ንቅናቄ ስንጀምር ያንዳንዱ ልማት ቡድን ድርሻውን ሰርቶ ባጭቀን ውስጥ አጠናቀን ወደ ግል ስራው እንድመለስ ነው እሱን የተነጋገርነው ማለት ነው። ያው እንደምታዩት ዛሬ በንቅናቄ ሁሉም ህዝብ ወርቶልናል። ሌላው ዘላቂነቱን በተመለከተ ተፋሰስ ኮሚቴ አለው ያንዳንዱ። ይህ ኮሚቴ እርከን የሚያፈርስ ካለ የጽሁፍ ማስጠንቀቂያ መጀመሪያ ይሰጣል። ከዚያም በኋላ ያው ወደ ቅጣቱ ይገባል። በተፋሰስ ህጉ መመሪያ አለው፣ ህገ ደንብ አለው። በዚያ መሰረት እንዲቀጣ ይሆናል። ከዚያም በኋላ ዘላቂነቱን በዚያው ልክ እንዲጠበቅልን እናደርጋለን። ስለዚህ ይህን ተፋሰስ አሁን ከሰራ ነው ሰርተን ዝም ብለን መሸሽ አይደለም እኛ አላማችን ማለት ነው። ይህንን ኃላፊነቱን ለህብረተሰቡ ባለመሬቱ አጠቃቀም የአካባቢ ጥበቃ ባለሙያም አለን አጠቃቀም በዚያው ልክ ይይዝለታል፣ ያስረክበዋል፣ ይፈርማል። ባለመሬቱ ኃላፊነት ነዞ በዚያ ልክ እናስተዳድረዋለን ብለን እናያሰብ ነው። አሁን እንግዲህ ስራችን እንደምታዩት የሚመስላል። ያው ጥራታችን በዚህ ውልክ ነው እና ያው ህብረተሰቡን በደንብ አነቃድቀን ያወጣ ነው። ሁሉም እያንዳንዱ መሳዙ እንዲወጣ ነው ያደረግ ነው። እንግዲህ በዚህ ልክ ነው የኛ ስራ። ያው ለህብረተሰቡ የሚተላለፈው መልእክት ያው በየአመቱ መቆፈር እንደሌለበት እና የተሰራውን እያንዳንዱ ህብረተሰብ ማሳውን መጠበቅ እንዳለበት ነው። በቃ መያዝ ያለብን እሱን ነው ማስተላለፈ ለህብረተሰቡ ማለት ነው። በየአመቱ ከሚደክም አንድ አርሶ አደር የራሱን ማሳ ተቆጣጥሮ ከያዘ የተሰራችሁትን እርከን እሱ ውጤታማ እንሆናለን ብለን እናስባለን። ከዚያ ውጭ ያው ለሚመለከተው አካል የምናስተላልፈው ያው እዚህ ህገ ደንቡ ላይ መመሪያው ጠበቅ ቢልልን እና ያው ከላይ ያለውም አካል ቢያግዘን ብዬ አስባለሁ።